ጠናስተልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት ክብደት ለመቀነስ የሚያግዘንን የጥቅል ጎመንና የእንቁላል ኦምሌት አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችንም ፖስት ሳደርግ እንዲደርሳችሁ የደውሏን ምልክት አብራችሁ ተጫኗት። አመሰግናለሁ። ወደ አሰራሩ እንሄዳለን። የጥቅል ጎመኑና የእንቁላሉን ኦምሌት ለመስራት የሚያስፈልገን አነስ ያለ ጥቅል ጎመን ግማሹን የተጠቀምኩት፣ ሽንኩርት 3 እንቁላል፣ 2 የሻይ ማንኪያ ዘይት፣ ቃሪያ 1 የሻይ ማንኪያ ጨውና 1 የሻይ ማንኪያ ቁንዶ በርበሬ ናቸው። ጥቅል ጎመኑን፣ ሽንኩርቱንና ቃሪያውን ፈቅፍቀን ወይም ድቅቅ አድርገን ከትፈን እናዘጋጀዋለን። ጥቅል ጎመኑን፣ ሽንኩርቱንና ቃሪያውን በዚህ መልኩ ግማሹን ከትፌ ግማሹን ፈቅፍቅ አዘጋጅቻቸዋለሁ። አዋህዳቸዋለሁ ሁሉም እንዲደባለቁልኝ። አንድ ሻይ ማንኪያ ጨውና አንድ ሻይ ማንኪያ ቁንዶ በርበሬ አስገባና አዋህዳቸዋለሁ። ሶስቱን እንቁላል አስገባና በደንብ አቀላቅላቸዋለሁ። መጥበሻው ላይ አንድ የሻይ ማንኪያ ዘይት አደርጋለሁ። ከዛም ያቀላቀልኳቸውን የጥቅል ጎመንና የእንቁላል ውህድ አደርግና ግማሹን ነው ማደርገው። ሁሉንም አንዴ ካደረግነው ውስጡ ስለማይበስል ሁለቴ ከፋፍለን እናበስለዋለን።
የጥቅል ጎመኑና የእንቁላሉን ውህድ በመጥበሻው ላይ ካደረኩ በኋላ ለ7 ደቂቃ አብስየዋለሁ። ከገለበጥኩ በኋላ ደግሞ 2 ደቂቃ ነው ያበሰልኩት። የቀረውን ሁለተኛውንም ተመሳሳይ አድርጌ አበስለዋለሁ። ቆንጆ ሆኖ በስሏል። እሰርታችሁ ሞክሩት፣ በጣም ተወዱታላችሁ። በብዙ ሚዲያዎች እንደሚነገረው ምንም ያህል ጥቅል ጎመን ብንበላ ያን ያህል ብዙ ካሎሪ የለውም። ስለዚህ ክብደታችንን ለመቀነስ ከፈለግን ጥቅል ጎመንን በተለያየ መልኩ ያደረግን እየተመገብን በዛው ክብደታችንን መቀነስ እንችላለን። ይሄን ይመስላል የጥቅል ጎመንና የእንቁላል የኦምሌት አሰራር። አስተያየት ጥያቄም ካላችሁ ቀበላለሁ። አመሰግናለሁ። እንደናሁን